ስሚ ይሄ ብሬ ማን ነው? አረ እሱ ብርማ የኔ ነው አባዬ አስቀምጥልኝ ምን አለበት? አረ እባክሽ እውነት የኔ ነው አስቀምጥልኝ ብዬ እኮ ነው። አባዬ አስቀምጦ ከሆነማ እኔ ማታ ጠይቄው ነበር ለኔ ነው የሚሆነው። አንተ እውነት የምሬን ነው ባለፈው ጀምረው አስቀምጥልኝ ስለ ነበረው ብር። እንግዲህ መጀመሪያ ያገኘሁት እኔ ነኝ። ሰው እኔ ነው የምወስደው። ለምንድን ነው ግን እንዲድረቅ የምትለው? እንደው ተዋል አልፈልግም የእውነት አልፈልግም። አንተ መቼም ነው የማትለወጠው። ይኸውልሽ ገንዘቡን ለእኔ አስቀምጦልኝ ሊሆን ይችላል፣ ግን እኔ አጣዳፊ አይደለም አልፈልገውም። ስለዚህ እንጂ ቆይ አንድ ጥያቄ አለኝ። ወንድሜ የት አድርገኸው ነው? ይሄ ወንድሜ አይደለም። ማፈልጊው ከሆነ ልሰደው። ቆይ እንካፈለው እንችላለን። ሰይ እኔ በቃ እጅን መስማት ነው የፈለግኩት። እችን ነገር ነው መስማት የፈለገው። እኔ ይሄን ብቻ ነበር ማየት የምፈልገው። በቃ ልጆች ታርቀው ሰላም ሆነው አንዳችሁ ለአንዳችሁ ትታስቡ ማየት የምፈልገው የእናንተ እንዲመቀላ እንዲመረዳዳት አይደለም። እዚች ቤት ውስጥ ውጭ ውጭ ወጥታችሁ ሰውን ትረዳላችሁ። እንዲህ ሰላም ሆናችሁ ማየት ደስ ቢለኝም ገንዘቡ የእናንተ አይደለም፣ የእናታችሁ ገንዘብ ነው። መልሰ ያገኘህበት ቁጭ አልክ። በስመ አብ ቡላ፣ አንቺ ከየት ነው የመጣሽው? እዚህ ጋር ሆኜ እኮ ምን እያላችሁ እንደነበር እየሰማሁ ነበር። እኔ የእናንተ አንድነት ብቻ ነው የምፈልገው፣ ሌላ ነገር አልፈልግም። እና ገንዘቡን አትፈልጊውም? አዎ ይሰሉት፣ በበጎነት ነገ ነው እንጋራ።